ተላላኪ የነጭ ባሪያ አሰሪዎቹ ታፋ ክንፍ በልተው ቢደርስ ተፈርቀቀሉ የዶሮዋ ወፏ ዝር ቾክ አይደለም የምጽፍበት በብረት ነው የምፈርምበት የሚል የሆነ ሲን አለው። ባሪ ሰፊ ነው እንደ ሰሌዳ። ቾክ አይደለም የምጽፍበት በብረት ነው የምፈርምበት። ቀለለም ብረት ሳትፈርምበት በሳስኬ እጠላሃለሁ በራስ ሸቀጥ ቶልዳራ እዛ ጋ ነው እዛ ጋ ነው እዛ ጋ ጀንበሩ ቦታ ይኖረዋል። በቃ ለእኔ ማለት ነው። Really nigga የምሬ ነው መላጩ። ሰላም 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 ውድ ኪራሌክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬም ኮሜንቱን ያጨናነቀው እንግዲህ ጃኒ ፊቭዝ እንግዲህ ተመልሷል እዚህ ጋር እንደምታዩት እና ቂያሱ ላይ ነው ይላል። እንግዲህ ለልጅ ኤቢ ዲስ ነው ተብሏል ኮሜንት ላይ። እሱን ሪአክትም እናድርገው ይሆናል እና በቀጣይ ደግሞ ኡኖ እና ጀምበሩ አዲስ ሙዚክ ቪዲዮ ለቀዋል። እንግዲህ እዛ ጋር ነው። ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማለት ቻናሉ ያበረታቱ። ቀጥታ ወደ ቪዲዮ። ቂያሱ ላይ አለው ድሪል እናከራያለን ይላል። ያስ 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 ዮሐንስ አምስተኛ ፈራ ብቻም ስዊን ነበር ሰውዬ ይሽለካ አለበት ኮሸታም ተነቆኩኝ ብሎም ቧቀረረ እኔ ደግሞ አልሶም አልፈታም ብችል ደስ ባለኝ ግን ምን ጥቅም የሥራው ጸባይ ነው ዘይቢም ባይሆን እየሰቴ ጨቀሷ ቂያሱ ላይ አለው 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 ቂያሱ ላይ አለው። ኦኬ ቂያሱ ላይ አለው ቂያሱ ላይ አለው። ከድሪሉን ጨዋታ አልወጣውም እዛ ቂያሱ ላይ አለው መሰለኝ ዝም ብዬ ሳስበው። ለፉኛ ጋር ነው ያለው ድባቡ ትሪኩም አይለለትም በኩብል እንደተሰራ ጨቡ ሃሃ እስቲ ንገሩኝ ንጉሥስ ምኑ ነው ለጌታ እገላችኋለሁ ምቱ ላይ ስቻችሁ ራሱ ሳለታችሁ ጨረፍታ እበላችኋለሁ። ምንድን ያለው እገላችኋለሁ ምቱ ላይ ስቻችሁ ሳይነካችሁ ጨረፍታ። የአገላለጽ በጥበብ እኮ ጃኒ ጋ ነው ያለው። እኔ አገላለጿ ምናምን ትመቸኛለች። በቃ የሆነ አላ የራሱ የሆነ ደስ የሚል እንትን አለው። ጨቡ ሃሃ እስቲ ንገሩኝ ንጉሥስ ምኑ ነው ለጌታ እገላችኋለሁ ምቱ ላይ ስቻችሁ ራሱ ሳገድ ከፈለኩኝ ለራት እነዳችኋለሁ ነፍሱ ጭ ነፍስ ግቢ ለስክቶ ሙላት በላ ትልቁ ጀለሴ ትንሹ ድሮም ካፈር ነው ቤቱ እንኳን ሆኖ አሽቄ እንኳን ሆኖ አሽቃባጭ እንዲሁም ዋች ምገጥሞ አይነት ድጌ አወላልቄ የእናንተ አይነቱን አደለም ሽሙ እቾሮዋለ ክፍለ ጦሩን የእናንተ አይነቱ ሲጀመር እንደ ባቱ መቀጠጥ ነው መርገጥ አናተናቱን ፈራ ብቻ መስሎኝ ነበር ሰውዬ ሽለካ አለበት ኮሸታ ተነቁርኩኝ ብሎም በዋቀረረ እኔ ደግሞ አልከሶም አልፈታም ብችል ደስ ባለኝ ግን ምን ጥቅም የሠራው ጸባይ ነው ዘይሪም ባይሆን ከየሰት ልቻ ከሷ ቂያሱ ላይ አለው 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 እኛ ጋር ነው ያለው ድባብ ፍሪኩም አይለለትም በኮብል እንደተሰራ ጨቡ ራም ተነሶ ዘላ ስታ ወርዋይ ብርቅ አይደለም ጂ14 ብርቅ አይደለም ጂ19 አሉን ጀለሶች ጥቂት ማይመታቸው ሰልቅቶ ይበሉ ሀል እንዳገር ሰርዲን ብርቅ አይደለም። ምንድን ነው ያለው? እኔ የጃኒ ማለት ደጋግማችሁ መስማት አለባችሁ። ብርቅ አይደለም ጂ19 ጂ14 ሰልቅቶ ይበሉ ሀል ጂ19 ማለት ግላክ 19 ያው ለጄቢ ነው። ቀጥታ ያው ቢፍ ያላቸው ከልጄቢ ጋር ነው ድሮም ማለት ነው። ጀለሳራት ይዟለን ያለን ግላክ 19 አሉን ጀለሶች ጥቂት ማይመታቸው ብርቅ አይደለም ጂ14 ብርቅ አይደለም ጂ19 አሉን ጀለሶች ጥቂት ማይመታቸው ሰልቅቶ ይበሉ ሀል እንዳገር ሰርዲን አሉን ጀለሶች ጥቂት የማይባሉ ሰልቅቶ ይበሉ ሀል እንዳገረ ሰርዲን። እኔ አገላለጽ ሌላ ታሪክ ውስጥ ገብታለች ጃኒ። ብርቅ አይደለም ብረት ሳትፈርምበት በሳስቼ እጠላሃለሁ በራስ ሸቀጥ ተወልደ አራዳ ተወልደ ሸገር እኛ እንፎገር እዛው ፈራውን። ቆይ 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 እዚህ ጋር ምንድን ያለው? አይደለም ብረት ሳትፈርምበት ሰልቅቶ ይበሉ ሀል እንዳገር ሰርዲን ብርቅ አይደለም ብረት ሳትፈርምበት በሳስቼ እጠላሃለሁ በራስ ሸቀጥ ብርቅ አይደለም ብረት ሳፈርምበት በሳስቼ ጥልሃለሁ በራስ ሸቀጥ። እዚህ ጋር ቾክ አይደለም የምፈርምበት
ቾክ አይደለም የምጽፍበት በብረት ነው የምፈርምበት የሚል የሆነ ሲን አለው። ስርየት ጋጋ የሚለው ላይ ይሁን ብቻ እዚህ ጋር አስገባላችኋለሁ። ቾክ አይደለም የምጽፍበት በብረት ነው የምፈርምበት። ቀጥታ እሱን እንትን አወጡ ነው እዚህ ጋር ሳገናኘው በራሴ ነው እዚህ ጋር ያገናኘው ያለሁት። እስቲ እናንተ ኮሜንት ላይ አስቀምጡልኝ። ከብዷል። ቶልዳ ራዳ ቶልዳ ሸገረኛ ንፎጋሽ እዛው ፈራውን ዋቴ ሙላ እዛው ፍሪኩን ቱስሪሰር ግጥመ ኮፒስ ካልበቃል ድርጌው ቃጭም ልተገሽ ልጧል ትርጉም ባበበ ትርጉም ባበበ ብትባል ይሻላል ትርጉም ባበበ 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 በበርጠቡነኩ በበደረጉ ተላላኪ የነጭ ባሪያ አሰሪዎቹ ታፋክን ፈበልቶ ቢደርስ ትፈርቀ ቀሎ የዶሮዋ ወፏ ዝር አረ ወይኔ ወይኔ። እዚህ ጋር ልጄ ቢያገኘሽ እዚህ ጋር በቃ በከባዱ ነው። እዚህ ጋር በከባዱ ነው። የፈረንጅ ባሪያ አንተ የሚደርስህ ከታፋው ሳይሆን ከቅቅሉ ነው ያለው። እስቲ ቆይ አረ በለ አረ አረ ይሄ ነገር ከብዳል። ኩምባበበ በበርጠቡነኩ በበደረጉ ተላላኪ የነጭ ባሪያ አሰሪዎች ታፋክን ፈበልተው ቢደርስ ትፈርቀ ቀሎ የዶሮዋ አሰሪዎች ታፋ ክንፍ በልተው አንተ የሚደርስህ የዶሮ ጥፍር ቅቅል ነው ምናምን። ኧረ በስማ ወፏ ዝረያ አንተ ወፍ ዘራሽ ነህ ለሞራል ብለን እንጂ እናቃለን ቶለ ሳይሆን ታርተህ እንደሆነ ከቸከስ ጋር ካየው መነኝ ሁለ ቸከስ ነው የሚታየኝ ወንድኔም ብለን እንዳታስብ እንዲያውም ሶስት ፊደለው የምትመስለኝ ከኮንዶም ያመለጥ ጽንስነ የሾላ ሻርክ ሙሙ እጣቢ ከአንተ በላይ ምስክር የለም ወሊድ መቆጣጠር ጠቃሚ ትርጉም ባበበ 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 ፈራፍቻ ምስሎኝ ነበር ሰውዬሽ ለካ አለበት ኮሽታም ተነቆርኩኝ ብሎ ቀረረ እኔ ደግሞ አልሱም አልፈታም። እዚህ ጋር ቢቱ አቀያየሩ ምናምን ደስ ይላል። እዚህ ጋር ዘፈኑ እንግዲህ ከጀመረ የሶስት ደቂቃ ምናምን ነው። መጀመሪያ የሆነ ቢት አለው ከዚያ የሆነ የባህል ነገር ሽለላ ምናምን ገባ የሆነች ፓርት ላይ። አሁን ደግሞ የሆነ ተቀየረ ቢት ምናምን አሰራር ላይ በደንብ አሪፍ እየተሰራ ነው ብዬ አስባለሁ። ፓውሊ አሪፍ ትሰራለች። ግምን ጥቅም የስራው ሰባይ ነው ዘይቢን ባይሆን ከየሰት ጨከሷ ቅያሱ ላይ አለ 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 እኛ ጋር ነው ያለው ልባ ፍሪኩም አይለለትም በኩብል እንደተሰራ ነው ከለያዘሶ ከጦርነሻው ቀደሙ ባላረ መናገሻ ቀደሙ ድሬ ማረረ መሻ ጥራም ትንፎ ዘና ስጋለ ወሎ አሸባር ባይለ ጥራም ትንፎ ዘና ስጋለ ወሎ አሸባር ባይለ ቅያሱ ላይ አለው። እንግዲህ ጃኒ ተመልሷል። ጃኒ እና ልጄቢ እንግዲህ የቆየ ቢፍ ነው ያላቸው በጣም እና በቃ ኧረ እኔ ቢፍ ግን በቃ አስጠላኝ ማለት በጣም በቃ ብዙ ሰራው። በቃችሁ በቃ አሁን ጃኒ ያወጣል ከዛ ልጄቢ ያወጣል ጃኒ ከዚ የሆነ ሞቢ ምናምን ዲስ በዲስ አደረጋችሁት እና ቅያሱ ላይ አለው አሪፍ ነው። ይሄ በጣም እንደዚህ ምናምን እንትን ያለኝ ነገር አይደለም ግን አንዳንድ አሪፍ ፓርቶች አሉት ምናምን። ከጃኒ የምትመቸኝ ነገር በቃ የሆነ አራዳ ናት እና የሆነ የምትጠቀማቸው የአራዳ ቋንቋዎች ምናምን ነገር በጣም ይከይፉኛል እኔ ማለት ነው። እና የሚጠቀምበት መንገድ ላይ የራሱ የሆነ እንትን አለው ምናምን እሱ ነገር ደስ ይለኛል። እንግዲህ ልጄቢ ደግሞ ምላሽ እንደሚሰጥ ተስፋ አድርጋለሁ። የዛ ሰዓት ደግሞ እስኪ ኮሜንቱን ያጨናንቀዋል። እንግዲህ አሁን ልጄቢ መልስ ሰጥቷል ምናምን አረ በቃችሁ በቃ ዴ እስቲ ትክክለኛ ዘፈን ደግሞ እንስማ። በቃ አንድ ወር ሙሉ ዲስ። ለማንኛውም ለዚህ ቪዲዮ እኔ ከአስር 8.9 ሰጥቼዋለሁ። እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ። አሁን ቀጥታ ወደ ጀንበሩ ደመቀ እንሄዳለን። ሚዶ ሪከርድስ እዴ ሹ
መንደርደኑ ለመግባት ግን ምንድነው ምላት ሷን በቃላት በልሃት መጠከምም ያስጨንቃል ምንድነው ቆይ ኩራት ብላ ሆን አይነት ላልብ ወዴት እንዳለ እንዳደርስበት ተከትላ እዛ ጋ ነው ኦ እዛ ጋ ነው እዛ ጋ ነው ኦ እዛ ጋ ነው እዛ ጋ ነው ምን ታረጋለሽ ውዴ ፍላጻ ነው የሚያደርስብሽ ልቤ አው አዛ ነው በቃ በይ ወይ ጉዴ እኔ ስላቀራረጽ ምንም አላወራም ጀምበሩ ጋር ማለት ነው በቃ የሆነ ዴይ ቱ ዴይ አፕዴት የሚያደርግ ልጅ ነው በቃ ራሱ ማለት ነው ባቀራረጽም በፍሎም ራፕ የሚያደርግበት ወይም ስታይሎቹ ምናም በቃ ባጠቃላይ ሲታይ ላይክ እንተኑ ለማሳደግ እየጣረ ያለ ልጅና አሪፍ እየሰራ ያለ ልጅ ነው በቃ አዛ ነው በቃ በይ ወይ ጉዴ አይታወቅ ለካስተ ገብቶ ገደል ላይ ደበቅ በጋራ ተረስቶ በደል ሄጃለው እኔ ከቃል ኪዳን ገደል እንደኔ ማነው ቃሉን ገዳይ ቃሉን ገዳይ እንደኔ ማነው ሁሉ ሰባሪ ሁሉ ሰባሪ ያጂ በይ ይመችሽ በይ ሳይ ይመችሽ በይ ሳይ አላዋጣሽም ታይ የቀራው ግዴ ያጂ ታይ ይመችሽ በይ ሳይ ይመችሽ በይ ሳይ እዛ ጋ ነው ኦ እዛ ጋ ነው እዛ ጋ ነው ኦ እዛ ጋ ነው እዛ ጋ ነው ምኑ ነው እዛ ጋ ግን እዛ ጋ ነው እስቲ አብራሩልኝ እስቲ ኮሜንት ላይ እዛ ጋ ነው መንደርደርነው ለመግባት ግን ምንድነው ምላት ሷን በቃላት በልሃት መጠከምም ያስጨንቃል ምንድነው ቆይ ኩራት ብላ ሆን አይነት ላልብ ወዴት እንዳለ እንዳደርስበት ተከትላ እዛ ጋ ነው ኦ እዛ ጋ ነው እዛ ጋ ነው ኦ እዛ ጋ ነው እዛ ጋ ነው እዛ ጋ ማለት ነው እዛ ጋ ነው እኔ ራሱ እዛ ጋ የሆነ ነገር አስቤያለሁ እዛ ጋ ጀምበሩ ቦታ ይኖራል በቃ ለኔ ማለት ነው really nigga የምሬን ነው መላጩ እና እኔ እንጃ የጀምበሩ አንዳንዴ ግጥሙ ደግሞ እንትን እንደ ካስማሰ ነገር ይሆናል ይሆናልላ ደጋግማችሁ ስትሰሙት ምናም የሚገባችሁ ነገር እንደሱ አይነት ነገር ይሆናል ለማንኛውም የሆነ ቀለል ያለ ቪዲዮ ነው ክላሲክ ሆኖ በቃ ጥርት ቅንጭብ ያለሽ ቪዲዮ ናት ያው ግጥሙ ላይ ብዙ ፎከስ አላረኩም ለዚህ ቪዲዮ እኔ ከ10 8.5 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ